የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የቆዳ ውጤቶችን ለውጭ ገበያ እያቀረቡ ቢሆኑም ጥራት ያለው የግብዓት እጥረት በስራቸው ላይ እክል መፍጠሩን በአነስተኛ ደረጃ የሚያመርቱ ድርጅቶች አስታውቀዋል። የኢንዱስትሪ ሚኒስቴር በበኩሉ አምራቾቹን ከግብዓት አቅራቢዎች ጋር የማስተሳሰርና ሌሎች ድጋፎችንም እንደሚያደርግ አስታውቋል። ሂሩት አልታሰብ። ኢትዮጵያ ለቆዳ ኢንዱስትሪ እድገት ከፍተኛ እምቅ አቅም ቢኖራትም ዘርፉ በሚፈለገው መጠን አለማደጉ ነው የሚገለጸው። ይህንንም ለመለወጥ ራዕይ አንግበው በአነስተኛ ደረጃ የቆዳ ውጤቶችን በማምረት ላይ ከሚገኙ አምራቾች መካከል የቬነስ ጫማ ፋብሪካ አንዱ ነው። ፋብሪካው በኢትዮጵያ የተመረተን የቆዳ ጫማ በዓለም ገበያ የማስተዋወቅና ከውጭ የሚመጡትን ለመተካት እቅድ ይዞ ስራውን እንደጀመረ የቬነስ ጫማ መስራችና ስራ አስኪያጅ አቶ ያሬድ ጥላሁን ይናገራሉ። የቻይና ጫማ ነው። ቻይና ናት በደንብ ለዓለም ላይ በደንብ ዲስትሪቢዩት የምታደርገው የምታከፋፈለው፣ እና ኢትዮጵያ ውስጥ ማምረት መቻል አለብን። ከእነሱ ጋር መወዳደር መቻል አለብን። ተወዳድረን ኢምፖርት የሚደረጉትን ጫማዎች ማለት ነው ማስቀረት መቻል አለብን። አሁን ኔዘርላንድ ላይ ምናምን ኤክስፖርት ለማድረግ በዝግጅት ላይ ነን ያለ ነው። በዘርፉ በተደጋጋሚ ከሚያጋጥመው የግብዓቶች እጥረት የተነሳ ስራቸውን ለማስፋፋት እንቅፋት እንደሆነባቸው አቶ ያሬድ ይገልጻሉ። ግብዓቶቹ ወሳኝነት አላቸው። ኳሊቲ መሆን መቻል አለባቸው። ማስቲሹ በደንብ ኳሊቲ መሆን መቻል አለበት። ሶል የተለያዩ አሁን አለማችን በጣም ሄደዋል። የተሻሉ ማቴሪያሎች ያሉበት ዘመን ነው እና ኢምፖርት ነው እየተደረገ ያለው። እነዚህ ነገሮች ቢስተካከሉ ኢምፖርት የሚደረገውን ነገር ማስቆም እንችላለን። በአነስተኛ ደረጃ የቆዳ ውጤቶችን በማምረት ከሀገር ውስጥ ገበያ አልፎ ለውጭ ገበያ እያቀረቡ ላሉ አምራቾች የሚደረገውን ድጋፍ ተደራሽ ለማድረግ እንደሚሰራ የኢንዱስትሪ ሚኒስትር ዴኤታ አቶ ሺሰማ ገብረስላሴ ገልጸዋል። ምቹ ሁኔታ ስላልተፈጠረ፣ መስመር ስላልተዘረጋለት፣ ሲስተሚክ ስላልሆነ በማንጠብቀው መንገድ ሌላ ሀገር እየወጡ የሚሸጡ በጥራታቸው ተወዳዳሪ የሆኑ ጫማዎች አሉ፣ ለሀገር ውስጥ ብቻ አይደለም። ስለዚህ እነዚህን ነገሮች በቫሊዩ ቼን ወይም በእሴት ሰንሰለት የቱ ጋ ነው የሚጀምረው? ጠንካራ ጎናቸው የቱ ጋ ይጀምራል? ጉድለታቸውስ የቱ ጋ ይጀምራል? የሚለውን በዚህ ለመለየት ጥረት ተደርጓል ማለት ነው። የሚመረቱት ምርቶች ግን ማንም ሰው ማየት የሚችለው የራሳቸውን ብራንድ እንዲፈጥሩ መታገዝ ነበረባቸው። ስለዚህ የራሳቸው ብራንድ ቢፈጥሩ እየሸጡ ነው፣ እየሰሩ ነው ከሞላ ጎደል፣ ግን የበለጠ አቅም እንዲፈጥሩ መደረግ ነበረበት። በቆዳና ቆዳ ውጤቶች የሚያጋጥመውን የሀገር ውስጥ የገበያ ችግርና የግብዓት እጥረቶችንም ለመፍታት መንግስት በትኩረት እየሰራ መሆኑንም ሚኒስትር ዴኤታው ተናግረዋል። በጥራት እስከቀረበ ድረስ ምርቶቹን ሊጠቀሙ የሚችሉ ለሰራተኞቻቸው ዩኒፎርም የሚገዙ ትላልቅ ተቋማት አሉና ከነዚህ ጋር ትስስር የመፍጠር አማራጮችን የማሳየት ነገር ተጀምሮ አዎንታዊ ምላሽ ነው ያለው። አንዳንዶቹም ትእዛዝ እስከ መቀበል ድረስ ደርሰዋል። ያጋጠመን ነው እያሉት ያለው ችግር የማጣበቂያ ችግር፣ የሶል ችግር ካልሆነ በስተቀር አፐሩ ኢቨን እሱን ብቻ ሰርተው ወደ ውጭ ለመላክ ድረስ የሚደርሱ እና እዚህ አካባቢ ያለው ችግር ደግሞ እየታረመ ከሄደ 100% የማይሆንበት ምክንያት የለም። መሰል የሀገር ውስጥ አምራች ተቋማትን በማበረታታት ከውጭ የሚገቡ የጫማ ምርቶችን በሀገር ውስጥ ከመተካት ባለፈም ለውጭ ገበያ በማቅረብ ለሀገሪቱ የውጭ ምንዛሬ ገቢን ለማስገኘት እየተሰራ መሆኑን ተጠቁሟል። ነጋዴው ማህበረሰብ ግብሩን በታማኝነትና በወቅቱ በመክፈል ለሀገሪቱ እድገት የበኩሉ ሚና መወጣት እንዳለበት እውቅናና ሽልማት የተሰጣቸው የአዲስ አበባ ግብር ከፋዮች ተናግረዋል። የአዲስ አበባ ገቢዎች ቢሮም በዘርፉ እያጋጠሙ ያሉ ችግሮችን ለመፍታት እየሰራ መሆኑን አስታውቋል። አባዴ ወይናይ። የአዲስ አበባ ገቢዎች ቢሮ ባለፈው የ2013 በጀት ዓመት የግብር ግዴታቸውን በአግባቡ ለተወጡ 299 ግብር ከፋዮች እውቅናና ሽልማት ሰጥቷል። እነዚህ ግብር ከፋዮችም የቅድሚያ አገልግሎት ልዩ ተጠቃሚ ይሆናሉ ተብሏል። እውቅና የተሰጣቸው ግብር ከፋዮችም ነጋዴው ማህበረሰብ ግብሩን በታማኝነት በመክፈል ለሀገሪቱ እድገት የበኩሉን መወጣት እንዳለበት ነው የገለጹት። ከሀገርም ከተማም ግብር ካልተከፈለ ምንም ሌላ ነገር እኮ የለንም። ታማኝ ግብር ካልተከፈለ ማንም ባለው ግብር ካልከፈለ ሀገር ከዛ ውጭ እኮ ብዙ እንትን የላትም። አብዛኛው ነገር መሸፈን የሚችለው ከግብር ነው። ስለዚህ ሁሉም ሰው ግብሩን በሰዓቱ በታማኝነት
ከከፈለ ማንም የደረሰበት ቦታ መድረስ እንችላለን። ግብር ከፋዩ ባያጭበረብር በታማኝነት በቃ ኢትዮጵያዊ ነኝ ግዴታዬ ነው ብሎ ማንም አካል ሳይስገድደው ግዴታ ግብር ክፈል ተብሎ ደረሰኝ ለምን አልቆረጥኩም ተብሎ ሊገደድ አይገባም። ያ ሀገር ነው። ሀገር ማለት ህዝብ ነው አይደል እንዴ? ስለዚህ ማንኛውም ነጋዴ ሳይገደድ በታማኝነት ግብሩን እንዲገብር መልእክት አስተላልፋለሁ። ሁላችንም የየራሳችንን በኩል አስተዋጽኦ ማድረግ አለብን። ምናቀርበው ገቢ ምንሰጠው ገቢ እያንዳንዱ ለልማት ነው የሚውለው በያስባለሁኝና ይህ ልማት እየተጠራቀመ ሄዶ ሀገሪቱን ያሳድጋልና እያንዳንዳችን አስተዋጽኦ ለሀገሪቱ እድገት ትልቅ ፋይዳ አለው ብዬ አምናለሁ። የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ሙልጌታ ተፈራ የሐስተኛ ደረሰኝ ግብይትና ሌሎች ችግሮችን ለመፍታት ቢሮው እየሰራ መሆኑን ገልጸዋል። ከግብር ከፋዩ አንጻር ግብርን በወቅቱ እና በትክክል ያለማስታወቅ ፈቃድ የሌላቸው ጉዳይ አስፈጻሚዎች የግብር ስርዓቱ ላይ ከፍተኛ የጫና እየፈጠሩ መምጣት፣ የሐሰተኛ ደረሰኞች ከዋጋ በታችና ያለ ደረሰኝ ግብይት መስፋፋት፣ ከተቋማት ጋር በተፈጠረው ቅንጅት ልክ ተግባራዊ ማድረግ ባለመቻሉ ያለ ንግድ ፈቃድ ግብይት መስፋፋት ለተቋም እያጋጠመን የሚገኝ ተግዳሮቶች ሲሆኑ በቀጣይ እነዚህን ተግዳሮቶች ከታማኝ ግብር ከፋዮችና ከባለድርሻ አካላት ጋር በመቀናጀት ለመፍታት ጥረት የሚናደርግ ይሆናል። የአዲስ አበባ ገቢዎች ቢሮ በተያዘው በጀት ዓመት ባለፉት 8 ወራት ከ39.5 ቢሊዮን ብር በላይ ገቢ በመሰብሰብ ከተያዘው እቅድ በላይ መስራት መቻሉን ገልጿል። በጋምቤላ ክልል በበጀት ዓመቱ የመጀመሪያዎቹ 7 ወራት ከ2.2 ቢሊዮን ብር በላይ ካፒታል ያስመዘገቡ 142 ባለሀብቶች የኢንቨስትመንት ፍቃድ መውሰዳቸውን የክልሉ ኢንቨስትመንት ኮሚሽን ገልጿል። የክልሉ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ሎ ኡቡፕ ለኢዜአ እንደገለጹት ባለሀብቶቹ የኢንቨስትመንት ፍቃዱን የወሰዱት በግብርና፣ በማዕድን፣ በኢንዱስትሪና ሌሎች የልማት አገልግሎት ዘርፍ ለመሰማራት ነው። በክልሉ ፍቃድ ከወሰዱ ባለሀብቶች መካከል 90% የሚሆኑት በግብርና ኢንቨስትመንት የሚሰማሩ መሆኑን ጠቁመው በሰባት ወራት ከሰባ በላይ ለሚሆኑ ባለሀብቶች 10,000 ሄክታር መሬት መተላለፉን ተናግረዋል። ቀደም ሲል ሲካሄድ በቆየው የኢንቨስትመንት ሂደትና ስምሪት በርካታ ስህተቶች እንደነበሩ ያስታወሱት ኮሚሽነሩ አሁን ላይ ስህተቶች እንዳይደገሙ በጥንቃቄ እየተሰራ መሆኑን ተናግረዋል። በተለይም የክልሉ የመሬት አጠቃቀም ፕላን በማዘጋጀቱና ለኢንቨስትመንት ሊውል የሚችለው መሬት በመለየት በየአካባቢው በዘርፉ ለመሰማራት የሚመጡ ባለሀብቶች ያለምንም መጉላላት እንዲስተናገዱ እየተደረገ ነው ብለዋል። ኮሚሽኑ በአሁኑ ወቅት የኢንቨስትመንት ፍቃድ እየሰጠ ያለው የራሳቸውን ካፒታልና መዋለ ንዋይ ተጠቅመው ሊያለሙ ለሚችሉ ባለሀብቶች መሆኑንም ጠቅሰዋል። ከዚህ በፊት የኢንቨስትመንት ስምሪት ያለ ጥናት ነበረ ይህንን ስራ የምንሰራው። አሁን እግዚአብሔር ይመስገን አጠቃላይ የጋምቤላም የመሬት አጠቃቀም ጥናት ተደርጓል። ስለዚህ የምንሰጠው መሬት በዚህ ጥናት መሰረት ነው የሚሆነው ማለት ነው። የሚመጡ ባለሀብቶች ትክክለኛ ባለሀብቶች መሆን መቻል አለባቸው። እዚህም ራሱ እኛ ጋር ስመጡ እየነገርናቸው ነው ያለነው። በክልሉ የኢንቨስትመንት ፍቃድ ወስደው በልማት ከተሰማሩ ባለሀብቶች መካከል በሰጡት አስተያየት የክልሉ መንግስት አሁን ላይ ለኢንቨስትመንቱ ዘርፍ መጠናከር ቁርጠኛ አቋም አሳይቷል ብለዋል። ከጥቃቅን ችግሮች በስተቀር ለነባሩም ሆነ ለአዲሱ ባለሀብት እየተሰጠ ያለው መስተንግዶና አቀባበል ካለፉት ዓመታት በእጅጉ የተሻለ ነው ሲሉም ተናግረዋል። በአጠቃላይ አሁን ያለው የክልሉ መንግስት ለኢንቨስትመንቱ በጣም ምቹ ነው፣ ጥሩ ነው። አንዳንድ ነገሮች ጥቃቅን ቢኖሩም አሁን ያለው የክልሉ መንግስት በጣም ጥሩ አመለካከት ነው ያለው። ለኢንቨስተርም ለነባሩም ይሁን ለአዲሱም በጣም ጥሩ ሁኔታ ነው ያለው። የመጀመሪያ የነበረ አንዳንድ ግድፈቶች ነበሩ። አሁን ግን በጣም በተጠና መንገድ ጥሩ እንቅስቃሴ ያደረግ ነው። በተለይ አሁን በዛ በዘርፉ የገቡ ባለሙያዎችና ኃላፊዎች ያለው በጣም ጥሩ መስተንግዶ አድርገው እኛም ያለው ግንኙነታቸው በጣም ስሙዝ የሆነ ግንኙነት ነው ያላቸው። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በስተጠናቀዋል። ሁናችሁ ታየ ነበርኩ። በሰላም አምሹ። ከመሬት አንስተን ባፋጭናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።